ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከመንደሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን። አብራችሁ በትግራይ ክልል ካለፈው አመት ጀምሮ የመብራት አገልግሎት መቋረጡ ይታወቃል። አገልግሎቱ እንዴትና በመምክንያት ተቋረጠ ለሚለው ጥያቄ ባለስልጣኑ የሰጡትን ያልተጠበቀ ምላሽ እንነግራችኋለን። በባለፈው ወር አነጋጋሪ ሆኖ የነበረው የዋጋ ግሽበት በዚዮርስ እንዴት ነው ይሆን? በጉዳዩ ላይ የወጣው መረጃ እናቀብላችኋለን። ባቶ ንጉሱ ጥላውን የሚመረው የሥራ ዕድል ፈጠራ ኮሚሽን ባለፉት 6 ወራት ለምን ያክል ሚሊዮን ዜጎች የሥራ ዕድል ፈጠርኩ እንዳለ የምንነግራችሁ ይሆናል። ገጅቡድን ሀገሪቱ በሰላም ለመምራት አቅሙን ፈላጎቱም የለውም በዜጎቿ ላይ የተፈጸመላለው ግፍ ሁሉ ተጠያቂው ገዢው ቡድንና አጃቢዎቹ ናቸው ተብሏል። እንዲህ ያለው አካል እኔ መፍትሄ አለኝ ብሏል። በዝርዝር እንመለስበታለን። በማህበራዊ ሚዲያ ላይ ከፍተኛ መነጋገሪያ ሆኖ የነበረ አንድ ተንቀሳቃሽ ምስልን በተመለከተ ፖሊስ ይቅርታ ጠይቋል። አስገራሚው መረጃ የምንነግራችሁ ይሆናል። በእናቱ ጀዋር መሐመድ የክስ መዝገብ የእናቱ ጀዋር መሐመድ ጥያቄ አሸነፉ አቃቤ ሕግ ውድቅ የተደረገበት ጥያቄን እንዲሁም በእናቱ እስክንድር ነጋ ችሎት ተፈጠረ የተባለውን አስገራሚ ነገር በዝርዝር የምንነግራችሁ ይሆናል። ከዚሁ ከእነስክንድር ዜና ሳንርቅ በባልደራስና በምርጫ ቦርድ መካከል የተደረገው የፍርድ ቤት ክርክር በአንዳቸው አሸናፊነት ተጠናቋል። በማን የሚለውንና ዝርዝር ጉዳዮችን የምንነግራችሁ ይሆናል። ውድ ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ስለምትቆዩ እናመሰግናለን። በትግራይ ክልል ካለፈው አመት ከሰዓት ጀምሮ የመብራት አገልግሎት መቋረጡን የመቀሌና አካባቢዋ ነዋሪዎች ገልጸዋል። ነዋሪዎቹ እንደገለጹት በክልሉ ከነበረው ውጊያ በኋላ የመብራት መቋረጥ ቢያጋጥምም ያሁኑ ግን ረዘም ላሉ ቀናት መቆየቱንና መቼ አገልግሎት እንደሚጀምር መረጃ እንደሌላቸው ተናግረዋል። የኢትዮጵያ ኤሌክትሪክ ኃይል የኮሙኒኬሽን ዳይሬክተር አቶ ሞገስ መኮንን ካላይን አማርኛ ጋር ባደረጉት ቆይታ ከባለፈው አመት ጀምሮ በትግራይ ክልል ኤሌክትሪክ መቋረጡን አረጋግጠዋል። የመብራት አገልግሎቱ የተቋረጠበት ምክንያት ለመለየትም የጥገና ባለሙያዎች ከአርብ ዕለት ጀምሮ በመስመሩ ላይ ፍተሻ እያደረጉ መቆየታቸውን ገልጸው በትክክል እዚህ ቦታ ላይ ይህ ችግርን ያጋጠመው የሚል ሪፖርት እስካሁን አለመቅረቡንና ችግሩ በውል አለመታወቁን አስታውቀዋል። አሁን ላይ በትግራይ ክልል ኤሌክትሪክ እንደማይሰራ እንጂ ለምን እንደማይሰራ የታወቀ ነገር እንደሌለም ነው ዳይሬክተሩ የገለጹት። ክልሉ ካላማጣ መሆኒ መቀሌ በተዘረጋ መስመር ኤሌክትሪክ ሲያገኝ እንደነበር የገለጹት አቶ ሞገስ ከተከዜ መስመር ያለው አማራጭም ለጊዜው አገልግሎት እየሰጠ እንዳልሆነ ተናግረዋል። ካላማጣ እስከ መቀሌ ባለው የኤሌክትሪክ መስመር ላይ ፍተሻ ተከናውኖ የጥገና ስራውን እንደሚያከናውኑም አቶ ሞገስ ገልጸዋል። አቶ ሞገስ ቀደም ሲል ተጀምሮ የነበረው ከተከዜ ኃይል ማመንጫ ወደ መቀሌ የነበረው መስመር የጥገና ስራው እስካሁን ሲሰራ መቆየቱን ጠቅሰው ጥገናው አልቆ በጥቂት ቀናት ውስጥ አገልግሎት መስጠት እንደሚጀምር ለአላይን አማርኛ ተናግረዋል። አሁን የተፈጠረውን የኤሌክትሪክ አገልግሎት ችግር መለየት እስኪቻል ድረስ ከተከዜ መቀሌ ባለው የኤሌክትሪክ መስመር በአንድ ወይም በሁለት ቀናት ውስጥ ክልሉ መብራት እንደሚያገኝ ነው የተነገረው። ችግሩ ከተፈጠረ በኋላ ለከፋ ጉዳት የሚዳረገው ህዝቡ በመሆኑ የመብራት መቋረጡ ሆን ተብሎ የሚፈጸም ከሆነ በቅርብ ያለው ህዝብ ሊያስቆም እንደሚገባ የኮሙኒኬሽን ዳይሬክተሩ መልእክት አስተላልፈዋል። የመጋቢት ወር 2013 ዓ.ም ተመረተ አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ20.6% ከፍ ብሎ መታየቱን የማዕከላዊ ስታቲስቲክስ ኤጀንሲ አስታወቀ። የመጋቢት ወር የምግብ ዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ22% ጭማሪ ማሳየቱንም ገልጿል። በተጨማሪም አትክልትና ጥራጥሬ አይነቶች የዋጋ ጭማሪ አስመዝግበዋል ተብሏል። በሌላ በኩል የምግብ ዘይት፣ ቅመማ ቅመም፣ በርበሬ፣ ፍራፍሬ፣ አትክልት፣ ድንችና ቡና የዋጋ ጭማሪ በዚህም ወር በመቀጠላቸው ለዋጋ ግሽበት ምጣኔ መጨመር አስተዋጽኦ አድርጓል ነው የተባለው። ያለፈው ዓመት ተመሳሳይ ወር ዋጋ ከአሁኑ ዓመት ተመሳሳይ ዋጋ ጋር ሲነጻጸር ዝቅተኛ ስለነበር የዋጋ ግሽበቱ በያዝነው ወርም ከፍ ብሏል። በሌላ በኩል ምግብ ነክ ያልሆኑ እቃዎች የዋጋ ግሽበት የመጋቢት ወር 2013 ዓ.ም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ18.9% ጭማሪ በማሳየት ፈጣን እድገት አሳይቷል። አጠቃላይ የዋጋ ግሽበት ካለፈው ወር ጋር ሲነጻጸር በ2.9% ጭማሪ ማሳየቱን ማዕከላዊ ስታቲስቲክስ ኤጀንሲ ተናግሯል።
በኢትዮጵያ ዲሞክራሲያዊ ፓርቲ ኦክታዮኔታን አስመልክቶ በሰጠው መግለጫ ገዥቡድን አገሪቱን በሰላም ለመምራት አቅሙም ፍላጎቱም የለውም ብሏል። በዜጎች ላይ የተፈጸመ ላለው ግፍ ሁሉ ገዥቡድንና አጃቢዎቹ ተጠያቂ ናቸው ያለው መግለጫው ብሔራዊ ውይይትና ድርድር አሁኑኑ ያስፈልጋል ብሏል። የኢትዮጵያ ሕዝብ ፖለቲካ ወለድ በሆነው የኑሮ ውድነትና በከፋ ድህነት መሰቃየታችን ሳይንስ በዜጎች ላይ መቋጫ ያልተገኘለት ግፍ መፈጸሙ በከፋ ሁኔታ መቀጠሉን መንገር ለቀባሪ ማርዳት ነው ብሏል። በአጠቃላይ በአገራችን በፍቅር መተሳሰብና መከባበር አብሮ መኖር ይቅርና በቴሌቪዥን የሚነግሩን የነርሱን ምናባዊ ኢትዮጵያን እንኳን በህዝባችን ህይወትና ኑሮ በነርሱን ቤት ሊያሳዩን ከማይችሉበት ደርሰናል። የገዢዎች ክህደትና አብሪት የአጋሮቻቸው ጭፍና ይዞባይነት አብሮ ይዞን እንዳይጠፋ እንደ አገርና ህዝብ ከባድ ስጋት ውስጥ እንገኛለን ያለው ይሁሉ ችግር ምንም ያልመሰለውና ከዜጎች ይልቅ ስለ አበባ ቅጠልና መዝናኛ ፓርክ ሲጨነቅ ውሎ የሚያድረው ገዢ ቡድን ከአባቱ ኢህአዴግ በወረሰውና በለመደው የክህደትና የአምባገንነት ልክፍት ውስጥ ሆኖ በንጹሐን ደም በወረዛ ድግስ ተጠምዷል። በተጋረጠብን አደጋና በሞታችን ሙሾ ይደንሳል። በአንድነታችንና አብሮነታችን ይለቀሳል። በሉዓላዊነታችን ደባ ይደገሳል ነው ያለው መግለጫው። የግፍና በደላችን በከፋ መጠንና አይነት ቀጥሎ ተስፋፍቶ ዛሬ በመላ አገሪቱ በሚባል ደረጃ እንደ ሀገር በየዕለቱ ስጋታችን እየባሰ የተጋረጠብን አደጋ እየተባባሰ ነው ብሏል። በቅርቡ በመተከል፣ በምዕራብ ወለጋ፣ በአማሮ፣ በጉራ ፈርዳ፣ በአጣዬ፣ በትግራይ የሚሰማው ማንነት ተኮር ጭፍጨፋ ላይ ከደረሰው ጥፋት ባልተናነሰ የሚነገረው ሪፖርትና የሚቀርበው መከራከሪያ በእጅጉ ያሳዝናል በማለትም ጭምርም የሰው ልጅ መሰረታዊ በህይወት የመኖር መብት ሳይሆን የሟቾች ቁጥር የሰውን ብቻ ሳይሆን ለዘመናት አብሮ የኖረውን ወንድሙን ወርዶም ህፃናትን መግደል የሚያሸማቅቅ መሆኑ ቀርቶ ቀረርቶ የሚያሰሙበት በፖለቲከኞች ዘንድ ሰብአዊነት ተሟጦ መድረቁን የሚያመላክት ገዢው ፓርቲና ግብረበላዎቹ ድርጊቱን በግልጽ ቋንቋ ከማውገዝና ለዘላቂ የጋራ መፍትሄ ከማበጀት ዛሬም ለፖለቲካ ትርፍ ለአድራጊው የዳቦ ስም በማውጣትና ወንጀለኞችን ከመከላከያው ጸጥታና ደህንነቱ ከፌዴራልና የክልል ፖሊስ ከልዩ ኃይልና የአካባቢ ሚሊሻ ከሁሉም አልፎ ከህዝቡ የተሰወሩ ይመስል በፈጠራ የፖለቲካ ቲያትር ላይ ተጠምደዋል። ህዝብ ግን በየዕለቱ እያለቀ ነው። ከሞቱ አሟሟቱ ልብ ይሰብራል ብሏል። መግለጫው ሲቀጥልም ይህንን ግፍና መከራ ለመቀልበስ የሚታገለው ፓርቲያችን ህብር ኢትዮጵያ ዲሞክራሲያዊ ፓርቲ በህዝብ ላይ የሚፈጸሙ በደሎችን በይፋ የሚያወግ ሲሆን ለዚህ ሁሉ ጭፍጨፋ ተጠያቂው ገዢው ቡድንና በስልጣኑ እንዲቆይ ሞት ይቀጥል እርሱ ያሻግረን ያሉ የፖለቲካ ኃይሎች መሆናቸውን የኢትዮጵያ ህዝብ መዘንጋት እንደሌለበት ማሳሰብ ይወዳል ብሏል። የህዝብ ስም እየጠሩ የተደራጁ የፖለቲካ ኃይሎችንም እየሆኑ ያለውን መንስኤና መፍትሄ በግልጽ ቋንቋ ከመግለጽና ህዝብ መሰረታዊ መብቶች እንዲከበሩ ከመጠበቅ በተድበሰበሰ መግለጫ ተቀዳሚ ተግባሩን ያልተወጣውን መንግስት አልቻልክም ለማለት አቅምና አቋም አጥሯቸው ለሶስት ዓመታት እየተባባሰ የመጣውን ግፍና በደል እንዲያስቆምና እንዲያጣራ ሲያሳስቡና በሴራና እብሪት በክህደትና ክፋት የተጠመደውን ገዢውን ቡድን ከተጠያቂነት ለማዳን ሲተጉ እየታዘብን ነው ብሏል። የፖለቲካ ኃይሉ ስብስብ ውስጥ ሰርገኛ ከለቀስተኛ ተቀላቅሎ በጣም አስቸጋሪ ሆኗል ይላል መግለጫው። ይህ የገዢው ቡድን ከአውራሹ የተቀበለውን የሴራ ክህደትና ከፋፍለ ግዛ ፖለቲካ ውርስ በቁማርና ማደናገር አጠናክሮ ማስቀጠል ለውስብስብ ሁለንተናዊ ችግሮች ትብተባ ዳርጎታል። ከዚህ በመነሳትም በሀገራችን የተለያዩ ክልሎች መካከል ማለትም አማራና ኦሮሚያ፣ አማራና ትግራይ፣ አማራና ቤንሻንጉል፣ አፋርና ሶማሌ ከፍተኛ ውጥረቶች፣ በተለያዩ ክልሎች ውስጥም ግጭቶች፣ በፓርቲዎች መካከልና በገዢው ቡድን ውስጥ የሀሳብና ተግባር አንድነት ምትክ መከፋፈልና መፈራረጅ ለመጠፋፋት በአጠቃላይም ለፖለቲካ ውጥረት ተዳርገናል። ገዢው ቡድንና ሀገር ማሻገር ይቅርና ራሱን ማሻገር ከማይችልበት ቅርቃር ገብቷል ብሏል። ፓርቲውም ህብር ኢትዮጵያ ፓርቲ እንደ መፍትሄ ያስቀመጠው ሀሳብ ሀገሪቱን ከገባችበት አዘቅት ለማውጣት ሁሉን አቀፍ ብሔራዊ መግባባትና ድርድር ለነገ የማያደር አገር አድን ተግባር ስለሆነ በአስቸኳይ እንዲጀመር ብሏል። በሀገሪቱ የተለያዩ አካባቢዎችና ክልሎች የተፈጸሙ ሰብአዊ መብት ጥሰቶች፣ ማንነት ተኮር ጭፍጨፋዎች፣ ማፈናቀልና ግፎች በዓለም አቀፍ ገለልተኛ አጣሪ ኮሚሽን እንዲጣሩ፣ ወንጀለኞች ለፍርድ እንዲቀርቡና ለህዝብ ይፋ እንዲደረጉም ጠይቋል። ባለፉት 6 ወራት ለ1.6 ሚሊዮን ዜጎች የስራ እድል ተፈጥሯል ተባለ። ባለፉት 6 ወራት ለ1.6 ሚሊዮን ዜጎች የስራ እድል መፈጠሩን የስራ እድል ፈጠራ ኮሚሽን ገልጿል። የፌዴራል የስራ እድል ፈጠራ ኮሚሽን ንጉሱ ጥላውን ባለፉት 6 ወራት ለ1.6 ሚሊዮን ዜጎች የስራ እድል መፈጠሩን ገልጸው ከዚህ ውስጥ 38 በመቶ ጊዜያዊ የስራ እድል ሲሆን 62 በመቶ ደግሞ ቋሚ መሆኑን ተናግረዋል ተብሏል። ሆኖም በአገሪቱ አሁን ካለው የስራ አጥ ቁጥር ጋር ሲነጻጸር ለስራ ፈጠራ በቀጣይም ልዩ
ትኩረት እንደሚያስፈልግ የተናገሩት አቶ ንጉሱ በኮቪድ-19 ሳቢያ በርካታ የሥራ ዕድሎች መምከናቸውንም አስተውሰዋል። በኢትዮጵያ በየዓመቱ ከ2 ሚሊዮን በላይ አዳዲስ ሥራ ፈላጊ ዜጎች ወደ ገበያው የሚቀላቀሉ ሲሆን እነዚህ መካከል 200 ሺህ የሚሆኑት ከተለያዩ ከፍተኛ ትምህርት ተቋማት የሚመረቁ ናቸው ተብሏል። ዛሬ መጋቢት 28 ረፋድ በፌደራል ጠቅላይ ፍርድ ቤት ሁለተኛው ወንጀል ችሎት ሊዳኝ የነበረው የእነ እስክንድር ነጋ ጉዳይ ከሶስቱ ዳኞች መካከል አንዱ ባለመገኘታቸው ለሚያዝያ 6 ቀን 2013 ዓ.ም ተራዝሟል ተባለ። ይግባኝ ለማከራከር የተቀጠረው መዝገብ ሳይከፈት በቀጥታ ለቀጣዩ ችሎት ተዛውሯል። የተከሳሽ ጠበቆች ዳኞች ከቀጠር በኋላ ተሟልተው እንዲቀርቡ ይካልተቻለም ነገ እንዲቀርቡ ነኝን አማራጮች ማድረግ ካልተቻለ ግን ችሎቱ ተከሳሾቹን በነጻ እንዲያሰናብታቸው ጠይቀዋል። ሆኖም ዳኞቹ ውድቅ አድርገውታል። ባሉበት ስር ቤት ሆነው በፕላዝማ የቀረቡት እነ እስክንድር ነጋ በበኩላቸው ጉዳዩ ከስድስተኛው ሀገራዊ ምርጫ ጋር የተያዘ መሆኑንና ላለፉት 9 ወራት ያለ ውሳኔ በቀጠሮች የተጉላሉ መሆኑን ጠቅሰው አፋጣኝ ምላሽ እንዲሰጣቸው ጠይቀዋል። 6 ኪሎ በሚገኘው ጠቅላይ ፍርድ ቤት በአካል መቅረብ ሲገባቸው ችሎቱን በፕላዝማ እንዲከታተሉ መደረጉም ስተት እንደሆነ ተናግረዋል። በቀጣዩ ችሎት ፖሊስ በአካል እንዲያቀርባቸውም ነው የጠየቁት። አፋጣኝ ፍትህ እንዲሰጣቸው ከወራት በፊት ለጠቅላይ ፍርድ ቤት ፕሬዝዳንት በቀጥታ ደብዳቤ መጻፋቸውንም አስተውሰዋል። የባልደራስ ለሁለተኛ ዲሞክራሲ ፓርቲ ባልደራስ አመራሮች እስክንድር ነጋ፣ ስንታየው ቸኩል፣ አስቴር ስዩምና አስካል ደምሌ የፊታችን ሚያዝያ 11 ቀን 2013 ዓ.ም በከፍተኛው ፍርድ ቤት ችሎት እንደሚቀርቡ ከባልደራስ የተገኘ መረጃ ያሳያል። በተያያዘ ዜና የባልደራስ ፓርቲ ሊቀመንበር እስክንድር ነጋን ጨምሮ 4 በእስር ላይ የሚገኙ አመራሮች በመጪው ምርጫ በእጩነት መወዳደር የለባቸውም ሲል ምርጫ ቦርድ የሰጠውን ውሳኔ ፍርድ ቤት አጸና። ውሳኔውን ያጸናው የፌዴራል ከፍተኛ ፍርድ ቤት አንደኛ የምርጫ ጉዳዮች ችሎት ሲሆን ምርጫ ቦርድ የሰጠውን ውሳኔ በሙሉ ድምጽ ማጽናቱን ዛሬ ከሰዓት ተገልጿል። የባልደራስ ፓርቲ ሊቀመንበርን እስክንድር ነጋን፣ ስንታየው ቸኮልና ቀለብ ስዩምን ጨምሮ በእስር ላይ የሚገኙ 4 አመራሮች ለመጪው ምርጫ በእጩነት ይቅረቡልኝ ሲል ያቀረበው ጥያቄ በኢትዮጵያ ምርጫ ቦርድ በኩል ተቀባይነት ሳያገኝ መቅረቱን ተከትሎ ፓርቲው ይግባኝ ብሏል። በመጋቢት ወር ለከፍተኛ ፍርድ ቤት የአንደኛ የምርጫ ጉዳዮች ችሎት ፓርቲው ይግባኝ ማለቱን ተከትሎም ምርጫ ቦርድም ምላሽ ሰጥቶበታል። የአይነቱ አሰራር የባልደራስ አመራሮች ለምርጫ በእጩነት ቢመዘገቡ በቀጥታ ያለመከሰስ መብት ስለሚኖራቸውና በእስር ላይ የሚገኙት አመራሮቹ ለምርጫ እንዳይመዘገቡ የኢትዮጵያ የምርጫ ሕግና የምርጫ ቦርድ መመሪያ ክልከላ ጥሏል ነው የተባለው። በዚህ መሰረትም በእጩነት እንዳይመዘገቡ ተደርጓል ሲል ምላሽ ሰጥቶ ነበርም። ፓርቲው ይግባኝና የምርጫ ቦርድን ምላሽ አግባብነት አለው ወይስ የለውም የሚለውን መከራከሪያ ነጥብ የመረመረው ችሎቱ በአብላጫ ድምፅ የምርጫ ቦርድ ውሳኔ አግባብነት አለው ሲል አጽንቶታል። በሌላ በኩል በዚሁ ፍርድ ቤት አምስተኛ የምርጫ ጉዳዮች ችሎት የተባበሩት ኦሮሞ ነጻነት ግንባር ፓርቲን ማመልከቻ ላይና የምርጫ ቦርድ ምላሽ ላይ ፍርድ ቤቱ እልባት ሰጥቷል ሲል ፋና ዘግቧል። የሶማሌ ክልል መንግስት ፖሊስ ኮሚሽን ወጣቶችን ይቅርታ ጠየቀ። የሶማሌ ክልል የከተማ ፖሊሶች በጅጅጋ ከተማ መንገደኛ ወጣቶችን አስቁመው ጸጉር መቁረጣቸውን ተከትሎ የሶማሌ ክልል ፖሊስ ኮሚሽን የሶማሌ ነዋሪ ወጣቶችን ይቅርታ ጠይቋል። ፖሊስ ኮሚሽኑ በማህበራዊ ሚዲያ ወይም ፌስቡክ ገጹ ባሰራጨው የይቅርታ መልእክት ተመሳሳይ ድርጊት ወደፊት አይደገምም ያለ ሲሆን የእስካሁኑ ድርጊትም በኮሚሽኑ ትዕዛዝ የተሰጠበት አለመሆኑን አሳውቋል። ወጣቶቹ በግዳጅ ጸጉራቸውን ሲቆረጡ የሚያሳየው ተንቀሳቃሽ ምስል በማህበራዊ ሚዲያ ከፍተኛ መነጋገሪያ ሆኖ ውሏል። አቃቤ ሕግ በእነ አቶ ጀዋር መሐመድ ላይ በዝግ ችሎት ላሰማ ያለው የምስክር መስማት ሂደት ጥያቄ በፍርድ ቤት ውድቅ መደረጉ ተነገረ። አቃቤ ሕግ ባለፈው ቀጠሮ በምስክር ጥበቃ አዋጅ መሰረት ለምስክሮች የደህንነት ሲባል ከመጋረጃ በስተጀርባና በዝግ ችሎት ምስክሮችን ላሰማ ሲል አቤቱታ ማቅረቡ ይታወሳል። ተከሳሾቹ የመከላከል መብታችንን የሚገድብና የአቃቤ ሕግ አቤቱታ ታማኝነት የለውም በማለት የአቃቤ ሕግ አቤቱታ ውድቅ እንዲደረግ አመልክተው እንደነበር አይዘነጋም። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ጥያቄውን መርምሮ ውድቅ አድርጎታል። ችሎቱ በዛሬው ዕለት ተሰይመው አቶ ጀዋር መሐመድን ጨምሮ ሁሉም ተጠርጣሪዎች በተገኙበት ጉዳያቸውን ተመልክቷል። በዚህም አቃቤ ሕግ ባለፈው ቀጠሮ በምስክር ጥበቃ አዋጅ 699 ህዝባር 2003 አንቀጽ 4 ንዑስ አንቀጽ 1 ሸናቀ መሰረት ለ146 ምስክሮች ጥበቃ ተደርጓል ብሎ ከመጥቀስ በዘለለ ምስክሮች ላይ የሚደርሰውን ጉዳት በማስረጃ ያላስደገፈ በመሆኑ
በቂ ምክንያቱን አላገኘውትም ሲል ፍርድ ቤቱ መስከረቹ በግልጽ ስለት መስከረነታቸው እንዲሰጡ በየን ሰጥቷል። ነገር ግን ተከሳሾቹ የመስከር ዝርዝር ይገለጽልን ብለው ያቀረቡት አቤቱታን በተመለከተ ግን ፍርድ ቤቱ የመስከር ዝርዝር ለመስከረቹ ደህንነትና መብት ጥበቃ ሲባል የመስከረቹ ማንነት እንዳይገለጽ ሲል ጥያቄውን ውድቅ አድርጎታል። በዚህ መሰረት የመስከረቹ ዝርዝር ሳይገለጽ መስከረነታቸው በግልጽ ስለት እንዲሰማ ሲል ፍርድ ቤቱ በየን መስጠቱን ፋና ዘግቧል።